ውድ ተመልካቾች ኑን ብላ እየበላ ነው። በስቡሳው እንደዚህ እየተበላ ተበስቡሷል ማለት ነው። እና ስሩና ሞክሩት። ዛሬ ግን ምን ሆኜ ነው የፕላስቲክ ሳህና እንትን ያመጣሁት? እንዴት ነው አንቺ እየበላ ዝም ብለሽ? እና ኑና እንብላ ማለት ነው። በጣም ቆንጆ ነው። የምር ግን ቆንጆ ነው። ቢበርድ ደግሞ በጣም ነው የሚጥለው ማለት ነው። እችማ ዝም ብላ እየበላች ሰብስክራይብ እንኳ አታረጉ ሰብስክራይበር ወደ ተመልካቾች ጉና እየበላ ዝም ነው የምትለው። ንንብላ ንንብላ ውዶቼ፣ ኑ ቶሎ ንንብላ፣ ኑ ፈታ እንበል። ቡና እየሰራ ነው። ጣፍጠው አሁን ደግሞ ቡና ሰራ። አይ ድምፅሽን ከፍ አድርጎ ይሉሽጣላችሁ። መልካም ጊዜ ውድ ተመልካቾች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እና የተወደዳችሁ የተከበራችሁ የዶሮ ወጥ ቤተሰቦች እንደምን አላችሁ? ሰላም ናችሁ? ሰላማችሁ እያላችሁበት ብዝት ይበልልኝ። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። እሱ ምንድን ነው? የበስቡሳ አሰራር ማለት ነው። በስቡሳ በአረብ ዓለም በጣም ተወዳጅ የሆነ ምግብ ነው፣ የሆነ የቤት ምግብ ነው። በስቡሳ ለመስራት እዚህ ጋር ሁለት እንቁላል እና አንድ ግሽጣ ግሽጣ የግሽጣ ክሬም ማለት ነው። ይሄ ማለት ነው እዚህ ጋር ያው በሱ ልክ እንዲሆንልኝ ልኩን እንዳውቀው አንድ ዘይት ጨምሬበታለሁ ማለት ነው። ዘይቱን ጨምረዋለሁ። ሁለት እንቁላል እና አንድ ግሽጣ ጨምሬያለሁ። እዚህ ጋር ሶስት ሚላጋ ጀዘር እንዳለኝ፣ እዚህ ጋር ደግሞ አንድ ሻይ እንትን ማለት ነው የሻይ ብርጭቆ ሀሊብ ኔዶ ወይም ደግሞ ወተት ኔዶ ነው የሚባለው አለኝ ማለት ነው። እዚህ ጋር አንድ ኩብ ሰሚጥ አለኝ ማለት ነው። እዚህ ጋር እንደምታዩት ያው ግማሽ ኩብ ስኳር አለ። ስኳር ብዙ መብዛት የለበትም ምክንያቱም በኋላ ላይ ስለምናደርግ ማለት ነው። እዚህ ጋር ቤኪንግ ፓውደር አለኝ አንድ ሚላጋ አረጋለሁ ማለት ነው። እዚህ ጋር ቫኒላ አለኝ። ቫኒላ ያው ለእንቁላሉ ሽታ ነው የሚደረገው። ከዛም በኋላ አዋህጄ ሁሉንም አዋህጄ መጀመሪያ ላይ እንዳረኩት እንዳያችሁት እንቁላሉን ግሽጣውን እመታዋለሁ በደንብ አድርጌ። ከመታወት በኋላ ስኳር እጨምራለሁ። ስኳር ከጨመርኩ በኋላ ደግሞ እነዚህን ግብአቶችን በሙሉ እጨምራለሁ ማለት ነው። ከቆይታ በኋላ ተመልሰን እንገናኛለን። ተመልካቾቼ ላይክ እና ሸር ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና እጠይቃለሁ ማለት ነው። አብራችሁኝ ውድ ተመልካቾች እንደምታዩት ጨምሬ ምናምን ነገር ጨርሻለሁኝ። እናንተ በማሽን መፍጨት ትችላላችሁ። እንኳን ዝም ብዬ ነው የመታሁት ማለት ነው በእንቁላል መምቻ። ያልነገርኳችሁ ነገር ያው አለማድረግ ማድረግም ትችላላችሁ። አንድ ማንካ ተግማሽ ዘይት ጨምሬበታለሁ ማለት ነው። እዚህ ጋር ያው ስኒ እያለኝ ዘይት ጨምሬበታለሁኝ። በነገራችን ላይ ሁለት አይነት የበስቡሳ አሰራር ነው ያለው። አንደኛው ያው በሁለት ጠበቃ ተደርጎ ይሰራል ማለት ነው። ኢንሻአላህ ሌላ ጊዜ ማሳያችሁ ይሆናል። ብዙ ጊዜ ያው ኬክ ነገር የማልሰራው ኦቨኑ ወይም ደግሞ ፈረኑ አውቶማቲክ ነው እና እንትን አይልም። ከታች ውስጡ ሳይመስል ከታች ያሳረርብኛል። እንደዛ ስለሆነ ብዙም አልተመቻቸንም። ተፈሩ ቦታ እንደዛ ነው። አሁን ስንያ ይል አድርጌ ፍሩኔን ኦቨኔን እንትን ብያለሁ ከፍቻለሁኝ። ሞቆልኛል ጨምራለሁ ማለት ነው። ተመልካቾቼ አብራችሁ ሆኑ። ተመልካቾቼ እንደዚህ ስንያ ይል አድርጌ ጨርሻለሁ። ይሄ ምከሰራ ካላችሁ ማድረግ ትችላላችሁ ማለት ነው። አለማድረግም ትችላላችሁ፣ ችግር የለውም ብታደርጉትም ባታደርጉትም ማለት ነው።
ዛሬ እጨርሻለሁ። ተመልካቾች ሉሉ ዩቲዩብን ላይክ እና ሼር ሰብስክራይብ በማድረግ አበረታቱ ማለት ነው። አሁን በቀጥታ ወደ ፍሩን ውስጥ ጨምረዋለሁ ማለት ነው ተመልካቾች። ከዛ በመቀጠል ደግሞ ሽራ እንሰራለን ማለት ነው። ስንጨርስ ሲበስልልን የምንጨምረው ሽራ እንሰራለን ማለት ነው ተመልካቾች። ወላ እንደዚህ የሚያምር ሆኖልኛል ማለት ነው። አልሐምዱሊላህ ማሻአላህ ተበረከ ረህማን። እናንተ ላይክ ሼር ሰብስክራይብ በማድረግ አበረታቱ ማለት ነው። ወዳችሁና ፈቅዳችሁ የምትከታተሉ ቤተሰቦቼ እጅግ አድርጌ አመሰግናለሁ ማለት ነው። ጀዛኩሙላሁ ኸይረን። አሁን ወደ ፍሩናችን አብራችሁ ይሁኑ ውድ ተመልካቾቼ። በሶሳይን ፍሩን ጨምሬያለሁ ማለት ነው። አሁን ደግሞ የሚሰራው ሽራ ነው። ሽራ ለመስራት አሁን እዛ አንድ ኩብ ስኳር አለ ማለት ነው። እዚህ ጋር ትንሽ ሎሚ አለ፣ የምታዩትን ሎሚ ሁሉንም አይደለም ጨምረው፣ ስኳር ጨምርኩ ማለት ነው። ከዛ ግማሽ ውሃ ጨምርና በደንብ አፈለዋለሁ ማለት ነው። ከወፈረብን እያየን ጨምራለን ማለት ነው ውድ ተመልካቾቼ። አሁን ካፈላውን በኋላ ነው ሎሚ የሚጨምረው። አሁን ጋዜ ላይ እጥደዋለሁ ማለት ነው። አብራችሁ ሆኑ። ላይክ ሸር ሰብስክራይብ ማድረጋችሁን አትርሱ ተመልካቾች። እንደምታዩ ሽራ እየተመሰ ነው። ያው በሶሳ ስንሰራ የጥቂ ሽራ ያስፈልገናል። ምስላም ማድረግ ትችላላችሁ፣ ግን ያው ተወዳጅ ጊዜ ነው የሚመስለው እናንተ ዛፈራን ወይም ደግሞ ትንሽ የኮርኮም ብትጨምሩበት ከለሩ በጣም ነው የሚያምረው። እሳቱን ቀንሳችሁ እንትንትሉታላችሁ ታንተከትኩታላችሁ እና ቆንጆ ይሆንላችኋል ማለት ነው። የተመልካቾች ላይክ ሼር ሰብስክራይብ በማድረግ አበረታቱ ማለት ነው። የተመልካቾች አሁን ሲጨርስ ነግራችኋለሁ፣ አሳያችኋለሁ ማለት ነው። እንደምታዩት ቆንጆ ሆኗል። እናንተ እንደ መጠናችሁ እንደምታዩት የበስቡሳ መጠን መስራት ትችላላችሁ። ዛዕፈራን ወይም ደግሞ ኮርኮም ትንሽ ስታረጉበት ከለሩ በጣም ያምራል ማለት ነው። ተመልካቾች ሎሚ መጨረሻ ላይ የምንጨምረው አብራችሁ ሆኑ ውድ ተመልካቾች። አሁን እንደምታዩት በሶሳ የሚያምር ሆኖልኛል ማለት ነው። በዚህ መልኩ ጨርሻለሁ ማለት ነው። በሶሳ በቴምርም መስራት ትችላላችሁ። ምጠብቅ አድርጋችሁ በክሬም መሀል ላይ አድርጋችሁ መስራት ትችላላችሁ ማለት ነው። አሁን እንደዚህ በጣም አምሮልኛል፣ ጨርሻለሁ። የሰራሁትን ሽራ ጨርሻው እንደዚህ ሽራውን ጨምረዋለሁ ማለት ነው። እናንተ እንደነገርኳችሁ ከለሩ እንዲያምርላችሁ ከፈለጋችሁ መጨመር ትችላላችሁ ማለት ነው። እንትን መጨመር ትችላላችሁ ከለሩ እንዲያምርላችሁ ማለት ነው። ዛፈራን መጨመር ትችላላችሁ። የኔ እንደዚህ ተጠናቀዋል። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ውድ ተመልካቾቼ ለሉሉ ዩቱብ አዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ሆኑ። ለገበታ ሳቀርበው ደግሞ የምታዩት ይሆናል ማለት ነው። ውድ ተመልካቾች አሁን እንደዚህ ሆኖልኛል ማለት ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። ካቶች ወዳችሁ እንደዚህ የሚያምር ሆኖ ለገበታ ቀርቧል ማለት ነው። ወዳችሁ በጣም ነው የሚጠማኝ ነው እና ሰርታችሁ ሞክሩት፣ ትወዱታላችሁ ማለት ነው። ውድ ተመልካቾች ለነበረን ቆይታ እጅግ አድርጌ አመሰግናለሁ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘሁላችሁ። ዩቱብን ላይክ፣ ሼር፣ ሰብስክራይብ በማድረግ አበረታቱ። በሌላ በአዲስ ስራ እስከምንገናኝ በያላችሁበት በዓለም ዳርቻ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።